ወደ ማጠቃለያው እንግዳችን ስንመጣ እንግዲህ ያዴት ተካልኝ ወጣት ነው ወጣት ታዳጊ እንዴት ነው ማለት ምን ይችላል ያ ሁለቱም ይሆነ ሁለቱም ሊነ ሳይው እንኳን ደህና መጣ አሎ ዘመድ ለምፈልግ እንደመጣህና ቃለንና ምንህን ነው ማን ነው የምትፈልገው ያው እኔ የምፈልገው እናቴና እህቶቼ ናቸው ሁለት እህቶች አሉ እና ከተለያየችው እህቶችን አላቃቸው እናቴን ግን ትንሽ ላስተውል የአራት አመት ልጅ ያለው ነበር የተለያየ ነው ያባቴ ቤተሰቦች ጋር ታኛ ሄደችው አባቴ ጋር ታኛ ሄደች ከዛ አባቴ ወደ ቤተሰቦች ወሰደኝ እዛ ነውና አሁን ሁለቱም ነው ለመፈለግ የመጣሁት እህቶቼንም እናቴ ነው እህቶች ካንድ አባት ካንድ እናት ነው የምትወለዱት ነው ማን ይባላሉ እናት አባትስ አባቴ ተካልኝ በየነ ነው እናቴ ሙሉ አየ ነው ትባላለች ትውልዷ እዚህ ሲሚሲ አካባቢ ነው እንዴት ተለያየች እስኪ ታሪኩን በደንብ አጫውተን የት ነው የተወለድከው በምን ምክንያት ተለያዩ እናትና አባት እንዴት ለአባት ቤተሰቦች ጥላ ልትሄድ ቻለች አጫውተን እስኪ ታሪኩን እኔ ትውልዴ እዚህ አዲስ አበባ ጉለሌ አካባቢ ነው ሸጎሌ የሚባል አካባቢ ነው እርገቴ ወሊሶ ነው ወደ ወሊሶ አካባቢ ወሊሶ ነው አሃ እዛ ይኖሩ ነበር ቤተሰቦች እነሱ ከተለያዩ በኋላ ነው ወደ ወሊሶ የሄድኩት አሃ አሁን ደግሞ እዚህ ጀሞ አካባቢ ነው ኑሮዬ አጎቴ ጋር እነሱ የተለያዩበት ነው ያው ብዙም ምክንያቱም ባላቀም ትንሽ ነኝ ያን እነሱ ሲለያዩ በመጥጥምናው ነገርን መስይመስለኛል አለ መስማማት በዛ ምክንያት ነበር የተለያዩት ልጆች ይያለ ያው ሌሎቹ በልጅነት ነው የተለያየ ነው እነሱ የሷ ቤተሰብ ጋር ያደጉት እህቶች ሁለቱም ትንሽ ታናሽን አስተውሳታለሁ በልጅነት ያው ታሪክ ሲወራ ምናምን ሰማና በሶስታውሳታለሁ እንጂ ብዙም ስለነሱ ማቆ ነገር የለም አንተ ስታድግ በቃ የት ነው ያደከው ማለት ምታቀው ታሪክ የትኛው ነው ማለት ነው ከአባት ቤተሰቦች ጋር እኔ ከአባቴ የአባቴን ቤተሰቦች ነው የማውቀው ወሊሶ ማለት ወሊሶ ወሊሶ ነው ያደከው አዎ ራሴን በደንብ እንትን ያልኩት እዚህ ነው ራሴን ካወቅኩ በኋላ ነው ወደዚያ ሄድኩት እናቴ ከሄደች በኋላ ትንሽ እንደማስቸገረው ነበር እና ያው ከአቅሙ በላይ ሲሆን አባቴ ወደዚያ ላከኝ ወደ ወሊሶ እዛም እንግዲህ ትንሽ አስቸገርኩና ወደዚህ ደግሞ ተመለስኩ አሁን አጎቴ ጋር ነው የምኖረው ያባቴ ወንድም ጋር ያባቴ ወንድም ጋር እዚሁ አዲስ አበባ እዚሁ አዲስ አበባ እሱን ያኖረኝ ያለውና አባቴስ አባቴም እዚህ ነው ያለው ላፍቶ አብሮ አይደለም አብረን አይደለም ሌላ አግብተው ወልደዋል ሌላ ትዳር አለው አህ ወልደዋል አህ አይ አልወለደም ትዳር ይዟል ግን እሱ እናልባት እንግዲህ ጸጊ ምንም ስናይ ልጅ አው በጣም ልጅ ነው ወይኔ ያልን ነበር አህ ለምን እዚህ መታው ጥያቄ የሚያቀርቡ ልጆች ትንንሽ ከሆኑ ያው ከቤተሰብ ጋር ነው ካክስ ካጎታቸው ጋር እንደዚህ መጥቶ የማቀረብ ግን ብቻውን መጥቶ ቤተሰቦችን ይፈልግ ትንሹ አንተ ሳትሆናት ቀርምስ ካሁን ያ ማለት ያው እንግዲህ በማንኛውም እድሜ ማንነት ጥያቄ ነው የእድሜ ገደብ የለውምና በጣም ጥሩ ነው ያደረከው ያለው ነገር ሁሉ ተጋፍጠህ እዚህ መምጣት መልካም ነው ደሞ ይገኛሉ የህቶች ስምስ ይጠፉብህ ሙሉ ስማቸው እስኪ ንገረን ካንድ አባትና ካንናት ነው ተወለዱት አይደል ካንድ አባት ካንና ያው እንግዲህ የዘንድሉስ ስምን ቀያይራለን ያካቀይሩ ወልቀ ታላቂ ባቱ ትባላለች ባቱ ተካሊ ታናሼ ደግሞ ቤት ውስጥ የሚጡ ይላት ነበር በትንሽነቷ አባት ያወጣላት ደግሞ ናታናን ነው ስሟ እሺ ያው ባቱና ናታናን ተካሊ መሀል ላይ ነው ያለው መሀል ላይ አሁን እድሜ ስንት ነው አንተ እኔ ወደ 22 ነው 22 22 አዎ እንደዛ ማልገመትኩም ነገር በጣም ትንሽ መስሎኝ ነበር 14 ነበር እንደዚህ ተረጠርኩት ፎቶግራፍ አላችሁ አላ የድሮ የናንተ ብዙም እንትን ማስተሻ ፎቶ የለም አባቴና እናቴ መናፈሻ ውስጥ ሆነ የተነሱት ፎቶ አለና እሱ ነው ያለው ለድንገት እሱን አገኘውና አክስቴ ጋር ነበር አክስቴ ያስቀምጣው አሳየችኝ ፎቶ እኔም ያወቀው በፎቶ ነው ያስታወስኩት እንጂ ድንገት መንገድ እንኳን ባገኛት አላስታውሳትም የሚገርመው ነገር እና እሱንም እንግዲህ ያው በጣም እሷን ለመፈለግ ብዙ እንትን ብያለሁ በልጅነቴ ማለት ነው ያው
وعند الجين قد يالكس لبونه ميالكس ونا باوستي بتعمل تل النبرة عندي كاو بسوسي متى مالكس النبرة عندي توستاسي متى نجا أنا أهوني بالتدموني مياسس سبين يا توتشينو يا ونات النباتي بونه كيز ليون شلال نسودا مو بالات فوت فات وندم يالا شلال وندم دينرو لعنة شوف اللي በጣም ፍላጎቴ ነው ይሄ በጣም ያው የእናት ነገር እንግዲህ ሁሉም ያቀል የሚያቀው ነው በጣም ወነቱን ለመናገር ሰው በማያቀው በማም ሷል ለመፈለግ በጣም ትንብሎ ውስጥ ይታማል ግላ መንገድ አድራሻውንም ስለማላቅ በጣም እንደውም ይሄን አጋጣሚ በጣም ነው ደስ ያለኝ የተጠቀምኩትና እናንተን በዚህ አጋጣሚ ላመሰግናችሁ ፈልጋለሁ በጣም በምትሰሩትም ስራ በጣም ሰገናችኋለሁ እና ይበልጥ እህቶችን ባገኝ ደስ ይለኛል እናቴንም ባገኝ ደስ ይለኛል እህቶችን ይበልጥ ባገኝ ደስ ይለኛል እናቴን ለእህቶች ወንድም ለእናት ልጅ ነው ሁሌም መልካም እናትህንም ስማቸውን ጠርተ እህቶችንም ስም ጠርተ ናፍቆትህን ንገራቸው ስለሁለቱ ለሶስቱ የሚገኙበት አካባቢ ይሄ ነው ብለህ የምታስበው ቦታ ካለ በደንብ ጠቅሰ ንገራቸው ያ ቦታቸው እንደዚህ ብዬ ባላውቅም ነገር ግን ያው በዚህ ሚዲያ እየተከታተላችሁኝ ካላችሁ እህቶቼ በጣም ላያችሁ ፈልጋለሁ እናቴም በጣም ላገኛችሁ ፈልጋለሁ እንድንገናኝ ፈልጋለሁ የማነት ጥያቄ ነውና ላገኛችሁ ፈልጋችኋለሁ ይሄ ነው ያለኝ መልእክትና በጣም አሁን በምን ሁኔታ ውስጥ ነው ያለው ትምህርት ላይ ነው አሁን ትምርት ላይ ነኝ እሺ ያጉቲ ልጆቹ ያስተማሩኝ ነው ያጉቲ ቢትሰቦች ስንተኛ ደረስክ አስኩል ቲያትር ነው ማሩዚ ፋዘርጋ አው ትምርት ጨርሰ አሁን ቲያትር ያጠና ነው ስለኛ ላይ 11 ላይ ነው ቆምኩት አሃ ከፈል አሃ አሁን እሳቸው ጋር እየተማርኩ ነው የዋን የጸጉር ሙያ ማሰልጠኛ ዛም እየተማርኩ ነውና በጣም ተወስ ሁለቱም ቦታ ያጉቲ ልጆች ናቸው የሚያስተምሩኝ ተወስ ትምርትን ደሞ ጨርሰ ማስሪክ ደሞ ተፈተናል አንዳምን የሚቃል አዎ ክላሴን ደሞ ቀጥላለሁ ክላስን ተቀጥላለሁ መልካም እንግዲህ ያዴ ተካልኝ የልጅ አዋቂነ በእውነት ቀድም እንዳልከው ነው ወንድ ልጅ ወደ ውስጥ ነው የሚያለቅሰው የሚባለው አባባል ሰው ሲደርስበት ነው የሚያቀው እንዲው ሲያዩ ፎሎፎል ነው ሳቅያል ይመስላል ግን እንዳልከው ነው ውስጥ ደግሞ በእህቶች ለእህቶቹ ወንድም ለመሆን ለእናት ደግሞ ልጅ ለመሆን ናፍቆታለ ስለዚህ ስማቸውም ተጠቅሷል እንግዲህ ይሄን ታሪክ መታቁ የዚህ ታሪክ ባለቤት ሆናችሁ እናት እህቶች በጣም ይፈልጋቸዋል በጣም ደስ የሚል ውስጡ በጣም መልካም ነገር የዘራበት ወንድም ነው ያላችሁ ስለዚህ ታች በተመለከተው ስልክ ቁጥር ማንኛውንም አድራሻ ወይ ማንኛውንም ጥቆማ ልትነግሩን ትችላላችሁ አምላክ ይርዳ እንደዚሁ እንደተደሰት ከነሱንም አግኝተ ለእህቶቹ ወንድም ለእናት መልካም ልጅ እንድትሆን እኛ ምን እናፍቃለን መልካሙን ሁሉ እንመኝልሃለን የዛሬው ሰዎችን የማፋለግ ዝግጅታችን ይሄን ይመስል ነበር ለሁሉም መልካም እድል እንመኛለን ወደ ቀጣይ የቅደም ክሳት ፕሮግራሞቻችን እናልፋለን አብራችሁን ቆዩ